ሚኒስትር ሙሜ ዶክተር አብይ አህመድ ዩኒቨርሲቲ ደምቢዶሎ ኤቢሱን በከቦታ ሐዋሳ ጎዲና ቀለብ ወለጋ ወሊን እርገመር የተኒቦዳ ገራ ጋምቤላ ኢማለኒጅሩ ናኖ ጋምቤላቲ ሲዮ ገንቶኒና ንቻፊ በከቦን ሐዋሳ ቡፈተ ጠያረ ጋምቤላፊ መጋላቲ ሲመተኒጅሩ ዶክተር አብይ አህመድ እርገገራ አንጎትዱ ፈኒ ተኩማፊ ጃለለ ሰባፊ ሰብለሞተው መቶት ኢትዮጵያ ጪምሱፊ ናኖሌ ገረገራ ዳወቻ ቱራኒ ሚኒስትር ሙሜ ኢትዮጵያ ዶክተር አብይ አህመድ በከቦታ ሐዋሳ ናንቻ ወሊን ዲሞተ ሚሶ መነገኛፊ ቡልቺን ሰጋሪ ወልቀበተኒ ረቲ ንመረቱ ጀደሜትኒን ኤገማ ሪፖርተር ከኛ ብራኑ ኃይሉቱ ገባሴ